ሀሳብን በነጻነት ለመግለጽ የሰው ልጅ ተፈጥሯዊ እንትን ነው ሀሳብን በነጻነት የመግለጽ እና እሱን ነገር በጣም ፈቅዶልናል። ማህበራዊ ድረገጽን በተለይም ደግሞ ፌስቡክን ከአጠቃቀሙ አንጻር እኔ እንደ ገበያ ነው የምቆጥረው። እንግዲህ ፌስቡክ አንድ ሌላ የፈጠረው እንትን ቬሪፋይድ የሚባሉ አካውንቶች አሉ፣ ብሉ ባጅ ያላቸው ማለት ነው። ስፔሻሊ የመንግስት ትልልቅ ባለስልጣን ከሆንሽ ምናምን ሪኮመንዴሽኖች ምናምን አቅርበሽ ያ ነገር ይሰጥሻል። ና የጥላቻ የምን የሚረጩ ግለሰቦች አትሊስት እንትን የሚሉ ሰዎችን በቁጥር ብታስቀምጫቸው በጣም ትንሽ ነው የሚሆነው። እንደ ማህበረሰብ በከፍተኛ አፈና ውስጥ የቆየ ህዝብ ነው እና ገና ነገሮችን ነፃ መሆንን ሀሳብ መግለጽን ዲሞክራሲ ምናምን የሚለውን ልምምድ ላይ ያለን እንደ ማህበረሰብ ማለት ነው። 68.9% ወንዶች ናቸው። ሴቶቹ የት ሄዱ? ካልቸሩ እንደ ካልቸር እንደ ባህል ሴቶችን ወደኋላ የሚጎትት ወደፊት የማያወጣ በመሆኑ ራሱ ሲጀመር ይሄ ፕላትፎርም አልነበሩበትም በብዛት።